በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማዕቱን ገድለ ቅዱስ ቴዎድሮስ በናዴሊዮስን ቃል ኪዳኑን እናነባለን። ጌታችን ኢየሱስ ክርስቶስም ለቴዎድሮስ በናዴሊዮስ ተገለጠለት፣ እንዲህም አለው፦ ሰላም ለአንተ ይሁን፣ ይህን ሁሉ መከራ ታግሰሃልና። አሁንስ ይህን ሁሉ ችንካር ከሥጋ እንዳወጣልህና ይህን አላዊ ንጉሥ እንድታሳፍሮ ትሻለህን? ቴዎድሮስ በናዴሊዮስም ጌታችን ኢየሱስ ክርስቶስን አይደለም፣ ስለ ስምህ መሞት ይሻለኛል አለው። ጌታችን ኢየሱስ ክርስቶስም ቴዎድሮስ በናዴሊዮስን እንዲህ አለው፦ ሶስት አክሊል አዘጋጅቼልሃለሁ። አንዱ ስለ ድንግልና ነው። አንዱ ደግሞ እኔን በመውደድህ ደከምክ ስለሆንክ ነው። አንዱ በእኔ ስም ስለሞትክ ነው። ያዘነ የተከዘ መከራ የደረሰበትና የተጨነቀ ቢኖር ስምህን ጠርቶ እኔን ቢለምን፣ ማለትም አምላከ ቴዎድሮስ እርዳኝ ቢል እኔ የተጨነቀበትን አቀልለታለሁ፣ ከመከራው አድነዋለሁ፣ ደስም አሰኘዋለሁ። በባህር ውስጥም በመርከብ ሆኖ የተቸገረ ቢኖር ስምህን ጠርቶ ማለት ስለ ቅዱስ ቴዎድሮስ አድነኝ ቢል እኔ አድነዋለሁ። ወደ ሰልፍ ወደ ጦር ሜዳ ቢሄድ ስምህንም ቢጠራ እኔ ረዳት ሆነዋለሁ። ቤተ ክርስቲያንህን የሰራ የገድልህን የጻፈ መታሰቢያህን ያደረገ በስምህን ማለት በረፍት ቀን መስዋዕት ያቀረበ ቢኖር እኔ እቀበለዋለሁ፣ በመንግስተ ሰማያትም ደስ አሰኘዋለሁ። አምላከ ቴዎድሮስ በናዴሊዮስ እርዳኝ እያለ ስምህንና ስሜን አንድ አድርጎ የሚጠራውን ሰው ሁሉ እኔ ጸሎቱን እቀበለዋለሁ፣ እንደ ቸርነቴም ረዳዋለሁ። በስምህ ለድሆች፣ ለጦማዳሪዎች፣ ለእስረኞች፣ ለእንግዶች ምጽዋት የሰጠ ቢኖር እኔ ኃጢአቱን አስተሰርይለታለሁ፣ መንግስተ ሰማያትንም አድለዋለሁ። በበዓልህ መታሰቢያ በሚደረግበት ቀን መታሰቢያህን ያደረገ ስላንተ ይድናል። ጌታችን ኢየሱስ ክርስቶስም ይህን ቃል ኪዳን ከሰጠው በኋላ ከእሱ ተሰወረ። ቴዎድሮስ በናዴሊዮስም ሶስቱንም መላእክት ሶስት አክሊል ሲያቀዳጁ ታየ። ከዚህም በኋላ አረፈ። መላእክት መጥተው ተቀበሉት እንጂ እንዲህ እያሉ በዓለም የደከመ ለዘላለም በሕይወት ይኖራል፣ ሃሌሉያ፣ ወደ እግዚአብሔር አሳረጉት። ሌሊትም በሆነ ጊዜ ሕዝቡ በሰማዕቱ በቅዱስ ቴዎድሮስ በናዴሊዮስ ሥጋ ላይ ፍጹም ብርሃን ከሰማይ ሲወርድ አዩ። ዲዮቅልጥያኖስም በቴዎድሮስ በናዴሊዮስ ላይ ብርሃን እንደወረደ በሰማ ጊዜ ከተደረገው ኃይልና ታምር የተነሳ ሕዝቡ በክርስቶስ ያምኑ ይሆናል ብሎ ፈራ። ንጉሥ ዲዮቅልጥያኖስም የቴዎድሮስ በናዴሊዮስን እህት ፌሴዲያን ጠርቶ የወንድምሽን አስክሬን ወስደሽ ቅበሪው አላት። እህቱ ፌሴዲያም በድኑን አንስታ በክብር ገነዘችው፣ በሳጥንም አድርጋ በቤቷ ውስጥ አኖረችው። እረፍቱም ጥር 12 ቀን ነው። ዲዮቅልጥያኖስም 41 ዓመት ነገሰ። 23 ዓመት በክርስቲያን ሕግ ክርስቲያን ሆኖ ኖረ። 18 ዓመት ደግሞ ክርስቶስን ክዶ ለጣዖት እየሰገደ ኖረ። በክርስቶስ ያመነውን ሁሉ ሲገድል ኖረ። 41 ዓመትም ከኖረ በኋላ ሊቀ መላእክት ሚካኤል ከሰማይ ወርዶ ከመንበሩ ከዙፋኑ ገለበጠው፣ ከመንግስቱም አስወጣው፣ አይኑንም አጠፋው። እግዚአብሔርም የተጠላ ድሃ አደረገው። በመንገድ ዳርም ተቀምጦ እንጀራ ሲለምን ኖረ። በአንጾኪያ ሀገርም ሕፃናትን ሲዘባበቱበት ሊስቁበት ይመጡ ነበር። እንዲህ የሚሉት ነበር፦ ዲዮቅልጥያኖስ ሆይ እኛ በክርስቶስ እናምናለን፣ ግደለና። እርሱም ይረግማቸው ነበር፣ እነሱም ይረግሙት ይሰርጉትም ነበር። ሰይጣንም ከብርሃን የተራቆተ ሲሆን የብርሃን መላእክት መስሎ ታየው። ዲዮቅልጥያኖስም አንተ ማነህ አለው። ሰይጣንም አንተ አዲስ አምላክ አድርገህ የሰገድክልኝ እኔ ነኝ፣ ስለ በደልከኝ ዓይንህን አሳወርኩ፣ ከመንግስትህም ሻርኩ። አሁንም ወደ መንግስተ ሰማያት ወደ መንግስት እንድመልስህ ዓይንህን እንዳበራልህ ያዘዝኩን ታደርጋለህን አለው። ዲዮቅልጥያኖስም እንዳደርገው ትእዛዝህ ምንድን ነው አለው። ሰይጣንም በክርስቶስ ያመኑትን ክርስቲያን ትገድላለህን አለው። ዲዮቅልጥያኖስም አዎ እገድላቸዋለሁ፣ አልምራቸውም፣ የክርስቶስም የሚጠራ አንድ እንኳን አይተርፈኝም አለ። ሰይጣንም ዲዮቅልጥያኖስ ለእኔም ወዮልኝ፣ ለአንተም ወዮልህ አለው። ሰይጣንም የእሳት ነበልባል መስሎ ሄደ። ዲዮቅልጥያኖስም ጽኑ ቁስል ደዌ ይዞ ያዘው፣ ስጋ ሁሉ ሸተተ፣ ተላ፣ ምላሱም ተልቶ ተራቆ ተቆራርጦ ክፉ ሞትን ሞተ። ስብሐት ለእግዚአብሔር። አምላከ ቅዱስ ቴዎድሮስ በናዴሊዮስ ኃጢአት በደላችንን ይቅር በለን። ሀገራችን ኢትዮጵያን ጽሉ ሰላም ያድርግልን፣ ፍቅር አንድነት ይስጠን፣ ቅዱስ ቤተክርስቲያናችን ይጠብቅልን። አቡነ ዘበሰማያት አቡነ ዘበሰማያት ቅዱስ ንስት ወይኩም ፈቃድከ በሰማይ በሰማይ ሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሳነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወበአኀላነ እምኩሉ ክሱ። በዚያ ክየት የመንግስት ኃይል ወስብሐት ለዓለመ ዓለም አሜን።
በሰላመ ገብርኤል መልአኮ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክታንቲ እምኔስቶ ብሩክ ፍሬ ከርሥኪ ተፈሥሒ ፍስሕት ሆሚ ለተጸብሕት